ሰብስክራይብ እንትሏን በተን ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን ክሊክ ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን እንላለን። አሁን የምናየው ሪሳይክል ቢንን በተመለከተ ነው ማለት ነው። ስለዚህ ሪሳይክል ቢን ምንድን ነው የሚለው የሰፈራችን ገንዳ ማለት ነው። ሰፈራችን ላይ ገንዳ አለ። ስለዚህ እዛ ላይ ይጣላል። ከዛ ከገንዳው ከተወሰነ ቀን በኋላ ኤምቲ ይደረጋል ወይም ሌላ እንትን መኪና መጥቶ ያነሰዋል ምናምን አይነት ነገር ነው። ወይም የቤታችን ውስጥ የምናስቀምጥበት ደስት ቢን ማለት ነው። የማንፈልጋቸውን እዛ ውስጥ ነው። አንዳንዴ የጣልናቸው እቃ አስፈላጊ ሆኖ እናገኛቸዋለን ከጣልናቸው በኋላ። ስለዚህ እንመልሳቸዋለን ማለት ነው። ሪሳይክል ቢን ቤት ውስጥ ስፔሻሊ ከቤት ጋር ይሄዳል ማለት ነው። ይሄ እንደምታዩት ማስቀመጫ ነው የሚመስለው። ይሄ ቤታችን ውስጥ የምናስቀምጠው ቆሻሻ መጣያ ነው የሚመስለው፣ በጣም አተኩራችሁ ካያችሁት ማለት ነው። ቅርጫት ነገር፣ ፕላስቲክ ቅርጫት አይነት ነገር ነው የሚመስለው፣ ወረቀት ምናምን ተጥሎ። ስለዚህ እዛ ላይ እንጥለዋለን፣ ከዛ እናነሰዋለን ነው። ለምሳሌ አሁን ይሄ ኤምቲ ላድርገው፣ አሁን ባዶ ላድርገው። እንዴት ነው ኤምቲ የምናደርገው? ብዙ መንገድ አለው። አንደኛው ኤምቲ ሪሳይክል ቢን የምትለውን ክሊክ ብታደርጓት ባዶ ያደርገዋል ማለት ነው። ባዶ ያደርገዋል። ሁለተኛ ነገር እዚሽ ጋር ራይት ክሊክ አድርገን ኤምቲ ሪሳይክል ቢን የምትላለች በሁለቱ ወይ ማድረግ ይቻላል። ስለዚህ ባዶ እናድርገው፣ ዊች ኢዝ እናጽዳው ማለት ነው። ሪሳይክል ቢኑ ባዶ ነው። እንዳያችሁት ባዶነትን ያሳያል ራሱ ሪሳይክል ቢኑ ማለት ነው። አሁን ይህንን ተውና አንድ ፋይል እናጥፋ። ራይት ክሊክ ብለን ዲሊት ልበለው። ሺፍትን አልተጫንኩኝም፣ ዝም ብዬ ዲሊት አልኩት። ወደ ሪሳይክል ቢን ልውሰድልህ ወይ አለኝ። ሙቭ ቱ ሪሳይክል ቢን አለኝ። የስ አልኩት። ከዛ አሁን ሪሳይክል ቢን ወረቀት ይዟል፣ ሞላ። አያችሁት? በአንዴ በአንድ ፋይል ሞላ ማለት ነው። እስኪ ራይት ክሊክ ኦፕን እንበለው። እዚህ ጋር አለን። አሁን ይህንን ነገር ፈልጌው ከሆነ የማልፈልገው ከሆነ ኤምቲ ይለዋለሁ፣ ችግር የለውም፣ ያጠፋዋል። ከዛ በኋላ ማግኘት አንችልም። ከዚህ ከጠፋ በኋላ ወዴትም አይሄድም፣ ምክንያቱም ከቤታችን ቆሻሻ መጣያ ውስጥ ከጣልነው በኋላ የትም ቦታ ላይ ልናገኘው አንችልም ማለት ነው። ውጭ አውጥተን ቆሼ ምናምን ነገር ላይ ከጣልነው፣ ቆሻሻ ቦታ ላይ ከጣልነው ያንን ነገር አናገኘው ማለት ነው። ነገር ግን አሁን ይሄ የምንፈልገው ከሆነ እንዴት ነው የምናደርገው? ነው ሪስቶር የሚባል ነገር አለ እዚህ ጋር። ሪስቶር የሚባል ሪስቶር ዲስ አይተም ይለናል። ወይም ደግሞ ራይት ክሊክ ራሱ ላይ ስናደርግ ሪስቶር፣ ሪስቶር ማለት ወደ ነበረበት መልሰው። ከተጣለበት ቆሻሻው ደብተር ጥለህ ነበረ ቆሻሻ መጣያ ውስጥ፣ ያቺን ደብተር ቦታዋ ላይ መልሳት፣ ያነሳህበት ቦታ ላይ ነው። ስለዚህ ሪስቶር ስናደርገው ከዚህ ጋር ስለሆነ ዲሊት ያደረግ ነው። ሪስቶር ስንለው እዚህ ጋር እናገኘዋለን፣ ከዚህ ጋር ይጠፋል ማለት ነው። ስለዚህ በዚህ ወይ ማድረግ ይቻላል። ሪሳይክል ቢን ለዛ ነው የምጠቅመው። አንዳንዴ ዝም ብሎ ዲሊት ሺፍት ይዘን ዲሊት ማለት ዋጋ ሊያስከፍለን ይችላል። በጣም እርግጠኛ መሆን አለብን እንደማንፈልገው ማለት ነው። ስለዚህ ሪሳይክል በተመለከተ ይሄን ይመስላል ማለት ነው። ሌላኛው ግን አንድ ወርድ ዶክመንት ልክፈት ለጊዜው፣ ምንም አሁን እዚህ ላይ ፕሮግራማችን ባይሆንም ማለት ነው። ልክፈትና ፕሪንት ማድረግ ብንፈልግ ኖትፓድም ላይ በእርግጥ ፕሪንት የሚለው አለ፣ ግን ብዙም ፈንክሽናሊቲ አይደለም። ስለዚህ እዚህ ላይ ፕሪንት ልበለው። ራይት ክሊክ እዚች ጋር ኦፊስ በተን ትባላለች፣ በነገራችን ላይ ኦፊስ በተን ትባላለች። ከዛ ፕሪንት የምትላለች ፕሪንት ልበለው። ፕሪንት ስለው እዚህ ጋር ነው ፋይሎቹ፣ እነዚህ ፕሪንተሮቹ የሚመጡት እዚህ ጋር ነው። ፕሪንተሮቹ እዚህ ጋር ነው የሚመጡት። ስለዚህ ፕሪንት ስናደርግ ፕሪንተር ይመጣልናል። ፕሪንተር ከመረጥን አሁን ፕሪንተር ስላላያያዝኩኝ እኔ ምንም የሚመጣ ፕሪንተር ስለሌለ የተለየ ነገር አናገኝም ማለት ነው። እነዚህ ሀሳቦች ትንሽ ዝም ብሎ ጫፍጫፉን ነካ ነካ እናድርገው። አንደኛው ኦል ፔጅ፣ ለምሳሌ 50 ፔጅ ከሆነ ኦል ሴሌክት ስለተደረገ ኦኬ ስትሉት 50ውንም ፔጅ ፕሪንት ያደርጋል ማለት ነው። ሁለተኛ ከረንት ፔጅ። ከረንት ፔጅ ማለት ለምሳሌ 50 ፔጅ ቢኖረኝ እኔ አንደኛው ላይ ሊሆን ይችላል ሁለተኛ። ይህን ለማሳየት ቀላል ነው። ለምሳሌ እዚሽ ጋር ልጻፍና ዝም ብዬ ኢንተር ኢንተር ልበለው እና ፔጁ እዚሽ ጋር ፔጅ ስለሚታያችሁ ፔጅ ነምበር የሚለው እዚህ ጋር አለልን እንዳያችሁት ማለት ነው። ስለዚህ እዚህ ጋር ስላለ ፔጅ ዋን ኦፍ ዋን ይለኛል። ስለዚህ አንድ ፔጅ ብቻ ነው። አሁን ኢንተር ኢንተር ስለው ቱ ሁለት ፔጅ ይሆናል፣ ሶስት ፔጅ፣ አራት ፔጅ አሁን እናየዋለን። እዚህ ጋር እንየው። አሁን እዚች ጋር እንደምታዩት ሶስት ፔጅ ነው የሚያሳየኝ ማለት ነው። ሶስት ፔጅ ያሳየኛል። ስለዚህ ፔጅ ስሪ ኦፍ ስሪ ይላል። ሶስተኛው ላይ ነህ ያለው ነው። ስለዚህ እዚች ጋር ለምሳሌ አሁን እዚህ ሶስተኛው ፔጅ ላይ አይደል ያለሁት። ፕሪንት ስለው ምንድን ነው የሚሆነው? ከረንት ፔጅ ካልኩት ሶስተኛውን ፔጅ ነው ፕሪንት የሚያደርግልኝ። እስኪ ከፍ ልበል፣ ሁለተኛው ፔጅ ላይ ልሆን። እዚህ ጋር እንዳያችሁት ምንድን ነው የሚለው? ቱ ኦፍ ቱ ነው የሚለው። ቱ ኦፍ ቱ ነው የሚለው። ቱ ኦፍ ቱ ስለሚል ቱ ኦፍ ስሪ ስለሚል የሁለተኛው ፔጅ ላይ ነው። ስለዚህ አሁን
ምን ልበለው ፕሪንት ብዬ ካረንት ፔጅ ብለው ሁለተኛው ፔጅ ነው ስለዚህ ያለንበትን ፔጅ ነው ማለት ፔጅ ስሚለው ላይ የምንመርጠውን ማድረግ እንችላለን ለምሳሌ አሁን ከአንድ እስከ 10 ፔጅ ፕሪንት አርግልኝ ማለት ይቻላል ማለት ነው ከአንድ እስከ 10 ፔጅ ፕሪንት አርግልኝ ማለት ይቻላል ሌላው ፕሪንት ኦል ፔጅስ ኢን ሬንጅ ይላል ለምሳሌ ኦል ብለው እዚች ጋር ኢቭን እና ኦድ ማድረግ ይቻላል ይሄ የሚጠቅመው ለምንድነው በፊት ከፊትና ከጀርባ ለፕሪንት ለማድረግ ስንፈልግ ኦድ እና ኢቭን አድርገን ነው ፕሪንት እናቀድመን ኦድ ከዛ ኢቭን አይነት ነው የምንጠቀመው ጥንቃቄ ይፈልጋል ያው የታወቀ ነው አንዳንዴ ያው ፕሪንት ስናደርግ ፔጅ 1 ፔጅ ሊሆን ይችላል 2 ፔጅ ሊሆን ይችላል ፔጅ ፐር ሺት አንድ ሺት ላይ አንድ ኤ4 ሳይዝ ወረቀት ኤ4 ሳይዝ ወረቀት ማለት ምናልባት እንግዲህ ይሄን ቪዲዮ ነው ላስተውቅ ይችላል ዝም ብለን ምንጽፍባቸው የሆነ ሌተሮች ምናምን የሚመጡት ፕሪንት ማድረጊያ ማቴሪያሎች ኤ4 ሳይዝ ፔፐር ይባላል ለምሳሌ ይሄ ኤ4 ሳይዝ ፔፐር ኤ4 ሳይዝ ፔፐር ላይ ሁለት ዶክመንት ሁለት ፔጅ ላይ የነበሩትን በአንድ እንዲያድርግልን ያው አንዳንዴ ሳንቲም ለመቀነስም ሊሆን ይችላል ሳይዝ ቀንሶ ብዙ ላለመሸከም ሊሆን ይችላል 4 6 8 እስከ 16 ይፈቅድልናል እንዳስፈላጊነቱ ማድረግ እንችላለን ሌላኛው ግን number of copies 10 copy ነው የምፈልገው 20 copy ነው 5 copy ነው የሚለውን እዚህ ላይ መምረጥ ትችላላችሁ ማለት ነው ሌላው ይሄ find printer ምናምን የሚለው printer ካላገኘን በዚህ ወይ ማግኘት እንችላለን የሚለው ነው ስለዚህ ፕሪንቲንግ እቺን ሐሳብ ለመግለጽ ፈልጌ ነው እላለሁ በድጋሚ የዩቲዩብ ፕሮግራም ነው ፕሊስ ሰብስክራይብ ላይክ ሼር አድርጉልን እንላለን ባይ ባይ